ተድላ እነ ማስረሻ እነ ብሌን ጻዳ ለብሰው እንደ ኮኮም ያሸበረቁት ሄደች። እናንተም ባህር ማዶ ሆናችሁ እያከበራችሁ ነው እንዴ? ከኛ ዝግጅት አይበልጥም። አረ እሱንስ አታንሳው፣ አረ አታንሳው። የአየር ትኬት ካገኘ አሁኑኑ ና። ህፃናቶቹን ፍሬና ዛሬ አስን ብታያቸውማ በርሬ ልምጣ ነው የምትለው? አዎ አዎ፣ እሺ በይ። አዎ ከምሬ ነው የምልህ፣ ከምሬ ነው። ምን? ሄሎ ሄሎ፣ እሺ በይ። ሄሎ ውይ፣ እግዚአብሔር የላት ዜኖች ቶኩ አጠፋችሁ። ጋሽ ታገሱ አቤት አቤት፣ ፍሬ ጎሽ ጎሽ፣ ጎበዝ ልጆች አመጣችሁ? አቤት። አይ እናንተ ስለማደርሱበት ነው ልጆች፣ ለእናንተ እኮ አስበው ነው። ይሄ ቤት ደግሞ የማን ነው? የማን ነው? የሁላችንም አይደል? ታዲያ የእኔ ነው የከሌ ነው ማለት ምንድን ነው? እናንተ አስበው፣ እናንተ እንዳትጎዱ ቁመታችሁ ስለማይደርስ ነው እንጂ ለእናንተ እንትን ብሎ አይደለም። ተከፍተሉ። አሁን እዛ ጋር አስቀምጡ። ሂድ ቶሎ አዛሪያስ፣ እዛ ጋር አድርገው ፍሬ ነይ፣ እዚህ ጋር እዛ አስቀምጡ ሁለታችሁ። ጋሼ ዝግጅቱ መች ነው የሚጀምረው? ምን ነው ቸኮላችሁ እንዴ ልጆች? አይ ለማማ የምንሰጣት ስጦታ ስላለን ማንም ሳይቀርበን እንስጣት ብለን። ትደርሻለሽ ትደርሻለሽ ፍሬ ትደርሻለሽ። ታላላቅ እህቶችሽ እና ወንድሞችሽ ያዘጋጁትን ስራ ጥቂት ስራ ይቀራቸዋል። እሱን ሲጨርሱ ዝግጅቱ እዚህ ይጀምራል። እሺ መቼ ነው የሚጨርሱ? ምናልባት ከአንድ ቆይ፣ ለምን ነው ማሰብኛችሁ? እዚህ ጋር ምን ሆናችሁ? አይደለም ሰው ሲኖራ ሰጣ እንደዚህ ነው። ምን አለበት አትከራከር። እዚህ ጋር ነው ምን አለበት? እይ ሰው ሲኖራ ሰጣ እዚህ ጋር ነው ምን አለበት? አይደለም ለምን ነው የምትከራከር? እንዳትዩ። እሺ ቆይ ቆይ፣ እንዳት ልጆች አይደለም ልጆች፣ ምንድን ነው የምሰሙት? ዴ ማስረሻ ብሌን፣ ምንድን ነው የምትሰሩት? ይህ እዚህ ቤት እኮ የጫጫታ ቦታ አይደለም። ትሰማላችሁ? የጸጥታ የሰላም ቤት እንጂ የጫጫታ ስፍራ አይደለም። ከየት ያመጣችሁ ጸባይ ነው? አይደለም እኮ ጋሽ፣ እሱ አኩርምታችሁ። እሱ ነው እንጂ እዚህ የሚያስ አይቻልም። ዝም ብያው
መወቃቀስ አይገባም። እኔ ብቻ አልኩት ይፈጸም ማለት ከየት ያመጣችሁ ጸባይ ነው? ከኔ ይልቅ የወንድሜ ሀሳብ ይበልጣል፣ ከኔ ይልቅ የእህቴ ሀሳብ ይበልጣል ተባብሎ በመተሳሰብ የሚኖሩበት ቤት ነው እንጂ በእለኝነትና በግትርነት ምንም ለውጥ አናመጣም። ትሰማላችሁ? እሺ ጋሽ፣ ሁሌ አንተ የምትለን ምክር። ሌላውን እርሳው፣ በቃ ማስረሻ ጨርሻለሁ። ሌላውን እርሳው። እነዚህ ታናናሽ እህቶቻችሁና ወንድሞቻችሁ አያሳዝናችሁም እንዴ? ለእነዚህ ለሁለቱ ስትሉ እንኳን ባትጨቃጨቁ ምን አለበት? ለእነሱ አርአያና ምሳሌ ናችሁ። መዝሙር በከንቱ አትጫጩ። እሺ ጋሽ፣ የማማ ሆቴቱ ጋር ይሰቀል። ጥሩ፣ እንደውም አስታውሽ፣ አምጣው አምጣው። እነሱ አይደል ይሄን ስል ያሰሩት? አይ እንዳይሰበር። በቃ እነሱ አይደል ያሰሩት ይሄን ስል? እኪ ያዥ ፍሬ። እኛ ሁላችን እንደሚሆን እናደርጋለን እንጂ በሰው ስራ እንትና ጣልቃት። ምነው ማስረሻ በውሳኔ አልተስማማም እንዴ? ኧረ ተስማምቻለሁ ጋሽ። ታዲያ ለምን አብረናት? እዚህ የሚሰራው ሰራ ሰራ ለኝ ማገዝ ነገር ይኖራል? አይ የለም፣ እኔ እሰራለሁ፣ ችግር የለም። በልሽ እንዳልክ ይሁንልህ። ብሌን፣ አንቺ ብሌን! መጣሁ አልኩህ። አንድ የመጣሁ ምንድን ነው የምትጠይቀኝ? እየጠራሁሽ አይደል? ይችል በጣም አሪፍ። እዚህ ጋር ሲሆን የማማ ቤት የሚገባልኛል። በጣም አሪፍ። እነዚህ ልጅ ምን ነክቷቸው ነው? ሰዓቱ እኮ ቤትሽ ቤትሽ። አንተ ምን አይነት ሰው ነው? በተለይ ፊሊጶስ ፊሊጶስ አንተ ፊሊጶስ እንዴ! በቀጣሪ ተላለፍ የቀረኩ ትንሽ ደቂቃ ነው። ምን አይነት ሰዎች ነው? ጥሪ አይቀበልም? ምን አገባኝ? እኔ ስራዬን ጨርሻለሁ። ከእነሱ ጋር ምን አዳረገኝ? አረ ብሌን፣ እየጠራሁሽ ነው። በእናትህ ስሚኝ። መጣሁ አልኩህ። አንዴ መጣሁ። ምንድን ነው የሚጨቃጨቀው? ደግሞ እየጠራሁሽ ነው። ነይ። እሺ መጣሁ። እሺ ነያ። መጣሁ መጣሁ። ብቻ ነው እንዴት ይችላል? ብሌን ብሌን ብሌን። አቤት። ምን ሆነሻል? እባክህ ማስሬ፣ ጉድ ሆነናል። የምን ጉድ ነው የምታወሪው? ጌትሽ መምጣት አይችልም። ማርያም፣ የምርሽን ነው? እማማ ትሞት ከምሬን ነው። ታዲያ ታላቅ ወንድማችሁ ሰምቷል? ማጋሽ ታገሱ። አረ ያ አካባቢ ተላል ነው እንጂ አረ ምንም የሚያውቀው ነገር የለም። እና ገብቼ ንገሯ። ታዲያ ካልሰማሱ በጭራሽ ሆነ ሆነ። ምንድን ነው የማይሆነው? አለመምጣቱን ከላ ከሰማ እንዴ ተለፋበት የማመደ ዝግጅት ነው የሚበላ። ታዲያ ልትለፍ ትንሽ ጊዜ ቀረው የዝግጅት በገጭ ብለን መበላሽ ታለበት እንዴ? በእናት ዝግጅቱ ማይበላሽ። ታዲያ ከዚህ በላይ ይበላሽ ታለ ይልጠኝና ገብቼ ንገራቸው እንዴ? በጭራሽ ሆነ ማስሪ፣ እንዳትነግራቸው። እኔ እናንተ እዚህ መፍትሄ ፈልገን የወንድማችንን ስህተት መሸፈን ካልቻለ እኔ እናንተ ወንድምናት መሆናችን ምኑ ጋር ነው ትርጉሙ? የተባለው ነው ሲያስቀልጅብኝ። ትቀልዳለች እንዴ? ምንም እየቀለድኩ አይደለም፣ ከምሬን ነው። ቆይ እሺ፣ በዚህ በ11ኛው ሰዓት እንደ ቤትሽ ጥሩ አድርጎ ሊመራል እንጂ ሰው ከየት እናገኛለን? ሌላ ተተኪ ሰው እንፈልጋለን። አናጣም፣ ትንሽ ብቻ አረጋ ብለን እናስብ። እናትዬ፣ እኔ እናት ስናስብ ሰዓቱን ነግረሽ አይታወቅሽም እንዴ? እዚህ ያለው ዝግጅት እስኪተላለፍ ድረስ ከውስጥ ለፊሊጶስ የተለያዩ መርሃ ግብር እንዲለቅ ነግሯል። ለምሳሌ ባለፈው እኔ ቤተሰብ ስብስብ እንደገና ደግሞ ባለፈው ልትሄድንበትንም ጉዞ እንዲለቅ እኮ ነግሬዋለሁ። እሺ ማን ማን ይሆናል? እሺ ማን አለ? አናጣም ማስሪ፣ ትንሽ ብቻ እንረጋ ብለን እናስብ። ለምሳሌ ፊሊጶስ አለ፣ ጸደቀ አለ፣ ልዑል አለ፣ ሳአሉ አለ። አናጣም ትንሽ ብቻ እረጋ ብለን እናስብ። እሺ ማን ይሁን? አንድ ሰው ማን ይሁን? ለምን ግን ጸደቀ ይሁን? ጸደቀ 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 እንዴ! እዚህ ቤት ተጸደቀ ሌላ ሰው የለም እንዴ? እንግዳ መቀበል እሱ ብር ነው እሱ ምን? ኧረ በእናታችሁ መሆናችሁ ነው? እሺ ማን ይሁን? ምን አቀልሻለሁ? ግን ለምን ሊዲያ አትሆንም? ሊዲያ ምን ነካሽ? ብለን ሊዲያ እኮ የተረላ ቀኝ እጅ ናት። እሷ ሰማሽ ማለት ተረላ ይሰራል፣ ነገሩ ሁሉ ተበላሸ። ኡፍ! እኔ ከዚህ ቤት ደግሞ ምሰለችኝ ነው። እንትና ቀኝ እጅ ነች፣ እንትና ግራ እግር ነው። እሺ ማን ይሁንልህ? ከየት ይምጣ?
ግን ለምን አንቺ አትል? ማ እኔ? አዎ አንቺ። በጭራሽ አይሆንም። ልቆይ ለምድር ማሆኑ? ሞክሬው ስለማላውቅ ነው። እንዴ ምንም እኮ አይከብድም፣ በጣም ቀላል ነው። ለተቀማይ ሰማይ ቀርብ ነው አሉ። አረ ምንም ሰማይ ምድር የሚባል ነገር የለም፣ በጣም ቀላል እኮ ነው። ደግሞ የቤተሰባችን ፕሮግራም ላይ አንቺ አይደለሽ ንግግር ብታረጊው? ቢሆንም ያን ይሄ ልዩነት አላቸው። እንዴ ምንም ልዩነት የለውም። እንደውም ሰው ፊት ከመቆም ካሜራ ፊት መቆም በጣም ቀላል ነው። እኔ እኮ በህይወቴ ካሜራ ፊት ቆሜ አላውቅም። ኦ ዛሬ ጀምረሽ ታዲያ ምን ይከብዳል? በጣም ቀላል እኮ ነው። እንዴ እዚህ ጋር ተቀመጥ። አታስገድደኝ። ምንም ማስገድድ በጣም ቀላል እኮ ነው። እዚህ ጋር ተቆሚና ካሜራ ያሽ ሌላ ጊዜ እንደምታረጊ ማለት እኮ ነው። በጣም ቀላል ነው። አታከብጂ በእናትሽ። ይኸው የግጭን ሴት መሸፈን ካለብሽ አንቺ ነው እንትን የምትይው። እሺ ተዘጋጀሽ? ጀምር። አቁመው አቁም። ማትረሻ ምን እያረክ ነው? ትቀልዳለህ። ስንት ሰው በሚከታተለው ፕሮግራም ላይ እሷን ፕሮግራም መሪ ታደርጋለህ? እና ከዚህ በላይ ቀልዳለህ? ስንት ሰው እኮ እየተከታተለው ፕሮግራም። እችን ደግሞ ማነው ፕሮግራም መሪ ያደርጋል? ምን ያጠፋሁት ነገር አለ? ሲጀመር አንቺ ፕሮግራም መሪ አድርገው የመደበሽ ማን? ያጠፋሁት ነገር አለ? የምን ችግር የምን ችግር? ምንድን ነው የተፈጠረ ነገር አለ? ችግር ነው በቃ። እሷን መራገሩ እንትን አለ። ምንድን ነው የተፈጠረ ነገር አለ? ተናገር። ይኸውልህ ተራ በቃ በሌን ፈጠረ። አረ በማማ ሞት ዝም ብለህ። ምንድን ነው የዋሻችሁ ነገር አለ እንዴ? አረ ምንም የዋሸ ነክ የለም። ታዲያ ለምን እንዳወራ ትከለክለዋለሽ? ይሄ ጸጥ ብሎ ማውራት ስለሚወድለት ነው። አንተስ? ይኸውልህ ተራ በቃ በሌን ፈርታ ነው የዋሸች። እንዴ ምንድን ነው የዋሸች? ቅድም ግጭ ደወልላትና መምጣት ነበር ስለነበረ መጣች። ከምራችሁ ነው? አዎ የምራችን ነው። እና ታዲያ ለምን ቀድማችሁ አልነገራችሁኝ? ብዙ እኮ የለፋንበት መርሃ ግብር እኮ እንዳይበት። ዝም በይ። አሁን እስከ መበላሸት መች ትላለህ? ለማንኛውም አንቺ ሌላ ስራ ትመደቢያለሽ። ውስጥ ግቢ። እናንተን ነው አይቻልም። እሷ ነው የምትመራው። ብሌን ወደ ውስጥ ግቢ ብዬሻለሁ። አንቺ ወደ ውስጥ ግቢ። እንዳትገቢ። እሷ ነው የምትመራው። ምን እያልክ ነው? የዚህ ቤት ኃላፊነት ተጠሪ ነው። ምን እንደሆነስ ስርዓት ቢኖር ይችላል። ከዛ ማስረሻ ከዛ ስማ፣ ምን አይነት የሌለብን ተላ ያለመደብን ጸባይ ምንድን ነው እንደዚህ የሚያሳስተን? ተላ ትሰማለህ? የዚህ ቤት ራስና ኃላፊ አንተ እኮ ነህ። አርያ በመሆን ሆደ ሰፊ የሆነ ሁሉን ነገር በእርጋታ መያዝ አለብን። በምትወስነው ውሳኔ እንዳትጸጸት ግራ ቀኝህን ተመልክተህ በጥልቀት ልትመረምር ይገባል። በችኮላና በግልብ ስሜት የሚሰራ ውጤት አይኖረውምና እባክህ ተድላ ትዕግስት ይኑርህ። ትዕግስትህ እሳት እንዳየብሰም ቀልጦ አይጥፋ። ምን ነው ያሁላ ትዕግስትህ እንደዚህ አይሆን? ማስረሻ አንተም ልክ አልሰራ። ይህ አሁን የጉርምስና ጸባይ ወደዛ ልትል ጋሺ፣ ወጣትነት የነገው ማንነት መሰረት የሚጣልበት ህይወት ነው እና በዚህ በወጣትነት የተበላሸ ህይወት ለማድረግ በጣም አስቸጋሪ እና እባክህ ረጋ ብለህ ሁሉም ነገር በትዕግስት አስብ። ጋሺ፣ ሁሌም ማትረሻና ብሌን እኮ ናቸው። ስሜን በመጥፎ አታንሳ። ይህ ባሪክ ነው የሰለቸኝ። እንዴት እንዳስጠላኝ ምታቅ በዚህ ሰዓት ወዴት ልትሄጂ ነው? አይ የትም። ምን ሆናችኋል? መልሱልኝ እንጂ። ማማ ምንም አልሆንም። አትዋሹ። የውስጣችሁ መረበሽ አይኖቻችሁ ይናገራሉ።
አይደለም እኮ ማ በደስታ ብዛት ሆነ አይኖቻችን እንዴ ሆኑት ወይ ደስታ ታዲያ ምን ነው ድምጻችሁ አጥር ውጭ ድረስ አስተጋባ መደማመጥ ባለመቻላቸው ነው በአንድ ቤት እየኖሩ አንድ ማድ እየተቋደሳችሁ አንድ ቋንቋ እየተናገራችሁ መደማመጥ ካልቻላችሁማ እንደ ሰናወር ግንብ ነው ፈራርሳችሁ የምትጠፉት የቀደሙት ልጆቼ እኮ ጥቂት ሆኖ ልፍ ስራ ይሰሩት መደማመጥ ከመቻላቸው ነው በቃ እንጫጫው አስከባት መስረሻ ልጆቼ የኔ ደስታ እናንተን በቤት ውስጥ አንድ ሆናችሁ ማየት ነው እማ ሁላችንም እኮ አንድ ነን አሁን እንግዶች ሳይመጡ ግቢና ልጅሽን ቀይር ይሁን እንዳላችሁ ገባለሁ ዋናውንም ጉዳይ ዘነጋሁት የምን ጉዳይ ማማ ብሌ ልጄ ታናሽ እህትሽ ፍሬ ጧት አንቺ ክፍል አስገብታ ልብሴን ስትቀያይርልኝ ክፍልሽ ውስጥ አንድ ጽሑፍ አገኘው ምን አይነት ጽሑፍ ይኸውና ይህንን ያገኘሁት እስኪ ድምፅሽን ከፍ አድርገሽ አንብቢልን እስከ መጨረሻው ድረስ የጸና እርሱ ይድናል ነው የሚለው ግሩም ቃል ነው ግሩም ቃል ብዙዎቻችሁ ይህን የመጽሐፍ ቅዱስ ቃል ታውቁታላችሁ ነገር ግን ስትፈጽሙት አይስተዋልም አብዛኞቻችሁ በየግርግዳችሁ ላይ ለጠፋችሁት እንጂ ልባችሁ ላይ አልተጻፈ አልገባኝምማ ሰሞኑን ልብ ብዬ እያየኋችሁ ነው እንኳን እስከ መጨረሻው ልትጸኑ ይቅርና የሩብ ሩቧን እንኳን መፈጸም አቅቷችሁ በሐሜት ባሉባልታ በወሬና በቧልት መንፈሳዊ አገልግሎታችሁን እግሩን ወለም እንዳለው ሯጭ አቋርጣችሁ ልጥሉት ያው ዳርዳር እያላችሁ ነው ከሌላ ጊዜ የተለየ ምን አዲስ ነገር አይተሽብን ነውማ ነገርኩሽ እኮ ብሌ ብዙ ነገር አይቼባችኋለሁ ክርስትና እኮ ሰማዕትነት ነው። ክርስትና የመሰናክል ሩጫ እንጂ የአስፋልት ላይ የእግር ጉዞ አይደለም። ያቺ ልንገባባት የምንናፍቃትን ቅድስት ሀገር ለሰባት ዓመታት ሞቶ እየተነሳ የተጋደለው ሊቀ ሰማዕታት ቅዱስ ጊዮርጊስ እንዲሁም ክረምትና በጋ ፀሐይና ጨረቃን ሳይመለከቱ በዋሻ ውስጥ ጦር ሰክተው 22 ዓመታት በሁለት እግራቸው 7 ዓመታትን በአንድ እግራቸው ቆመው በጸሎት የተጉት ጻድቁ አባታችን ተክለ ሃይማኖት ሌላዋ ደግሞ 12 ልጆቿን ትታ ወደ ገዳም በመግባት ለ12 ዓመታት በባህር ውስጥ ቆማ እየጸለየች ለዲያብሎስ ምሕረትን የለመነች ቅድስት እናታችን ክርስቶስ ሰምራ እንዲሁም ሌሎች ቅዱሳን የገቡባት እኮ ነች። ታዲያ እናንተ ምናችሁ ተነካ? እውነትሽ ነው ማማ፣ በደንብ አስተውለሻችሁ። አንተም ያው በታላቅነት እየተመካ መች ታናናሾችን ታቀርባቸዋለን? ልክ ነች ልክ ነች ማማ። ብዙዎቻችን ክርስትና ትዝታ ያለው ይመስል የትላንት አገልግሎታችንን ለዛሬ ስንፍናችን ማካካሻ አድርገን የምናወራ ወደ መንፈሳዊ መርሃ ግብሮች ስንጋበዝ መርሃ ግብር ምሩ ስንባል መዝሙር ዘምሩ ስንባል ትምህርት አስተምሩ ስንባል ጉባኤ በእኛ ጊዜ ቀረ መዝሙር በእኛ ጊዜ ቀረ ማለት የሚነቀናል ትላንትን እንጂ ዛሬን በቅጦ የማንኖር ደካሞች ነን። በእግዚአብሔር ቤት ስንኖር ራሳችንን የማዕዘን ድንጋይ አድርገን አንመልከት
እኛ ያልጋገርነው እንጀራ ከምጣዱ የማይወጣ እኛ ያልኮተኮትነው ችግኝ የማያድግ አይመስለን። እኛ የማናያቸው እግዚአብሔር የሚያቸው ብዙ ደብቅ ሰራዊቶች በመካከላችን አሉ። እስኪ አንድ ጥያቄ ልጠይቃችሁ። ደስ ይለናል። እንደዚህ እንደምትጽፉት ጥቅስ በቤቴ በስርዓቱ ለመኖር ለምን አቃታችሁ? መጀመሪያ የነበራችሁ ያ ሁላ ፍቅርና ትጋት የት ገባ? ያ ሁላ ጽናታችሁ ምነው ሰዓት እንደነካው ፈትል እንዲህ ተበጣጠሰ? እስኪ መልሱልኝ። እማ ይሄንን ጥያቄ እኮ ብዙ ጊዜ ደጋግመሽ ጠይቀሽ። ልጄ ሁልጊዜ መጠየቅ አለበት እንጂ። እስኪ ወደ ኋላ መለስ ብላችሁ ቁጭ ብላችሁ የተማራችሁበትን ቆማችሁ ያስቀደሳችሁበትን የወንድምና የእህቶቻችሁ ነገር ያጠባችሁበትን በትጋት የጸለያችሁበትን ቀናቶች አስሏቸው። እየራቁ ሄደው እኮ ቀዳሚዎቹ ዓመታት ላይ ደርሳሉ። እውነትሽን ነው ማማ። ብዙዎቻችን በቤቱ እየቆየን ስንመጣ ቀልድ፣ ቧልት፣ ፌዝ፣ ሐሜት፣ አሉባልታ፣ ወሬ እናበዛና ከእምነት ሥራዎች ይልቅ የአፍ ቅልጥፍናን ተምረን ጥቅስ መደርደርን እንጂ በእምነትና በየዋህነት እየዘነጋ ነው መተናል። እማማ ዛሬ በቃ ያንቺም የእኛም የደስታ ቀን ነው። በአሁን ነገ ከነገ ወዲያ ነው። ልጄ አትሳሳት። ነገ ከነገ ወዲያ የኛ ቀን መሆኗን በምን እናውቃለን? የኛ ቀን ዛሬ ነው። እናም በዛሬ ቀናችን ላይ መልካም ልናደርግበት ይገባናል። እማዬ እነርሱ እኮ ናቸው ሁል ጊዜ ከኛ በላይ ሰው የለም የሚሉት እንዳናገለግልሽ የሚያደርጉት። በጥቂት ነገር ልትከፊ አይገባም። እንደዚህ ማለት ትሆኝ አይገባም። ሆድ ልብስሽ አይገባም። ትሰሙኛላችሁ? የሁሉም የበላይ ለመሆን አስበው እግዚአብሔርን አገልግላለሁ ማለት አይቻልም። እኔ ንጹህ ነኝ፣ ቆም ያለው አልወድቅም። እንዴት እኔ እሳሳታለሁ? እንዴት እኔ ዝቅ ብዬ አገለግላለሁ? እንዴት እኔ እታረማለሁ? እያለ ከመመካት ይልቅ ራሳችንን ልንፈትሽ ይገባናል። ደግሞም በአባቶች ምክር እየጸናን አንድ ቃል ተናጋሪዎች፣ አንድ መንገድ ተጓዦች፣ አንድ ህይወት ነዋሪዎች ሆነን ልንሆን ይገባል። በመለያየት የተጎዳ እንጂ ማንም የተጠቀመ የለም። ቆይ እሺ እማማ፣ እኛ ምን እናድርግ? ልጄ ስማኝ፣ ይህ ጥያቄ በአንደበት ተነግሮ ብቻ የሚቀር አይደለም፣ ተግባራዊ ምላሽ የሚያስፈልገው ነው። ስለዚህ ጥያቄያችሁን ወደ ተግባር ለውጡት። እሺ እማማ፣ እንዴት አድርገን ነው ወደ ተግባር መለወጥ የምንችለው? ይኸውላችሁ ልጆች፣ ቁስል እኮ መዳን የሚችለው ገልጠው ሲታከሙት እንጂ በሚያምር ጨርቅ ስለሸፈኑት አይደለም። ያላችሁን ትንሽም ሆነ ትልቅ ስህተት የለም ብላችሁ ስለሰወራችሁት አይድንም። ተሰውሮ ቆይቶ ማመርቀዙ አይቀርም። ስለዚህ ተመካክራችሁ ስህተታችሁን በመልካምነት መልሱ። አዎ፣ በመንፈሳዊ ጉዟችን እኮ ለጊዜው ብቻ ብለን ጠጋግነን የምናቆመው ነገር ሊኖር አይገባም። ሙሉ ለሙሉ ማስወገድ ነው ያለብን። አገልግሎታችን
ኃይልና ጉልበት እልህና አልሸነፍ ባይነት ወቃሽነትና ከሳሽነት የተቀላቀለበት እንዲያውም እንጠንቀቅ። ችግሮቻችን ከሰሮቻቸው እንዲወገዱ እናድርግ እንጂ ጊዜ አሸናፊነት ለመቀዳጀት ስንል አንስራ። ታው ልጆች ጀማሪ ብቻ ሳይሆን ፈጻሚም ሆናችሁ ያማረ ፍሬ እንድታፈሩ ተመካክራችሁ አንዳችሁ ያንዳችሁን ሸክም እየተሸከማችሁ አንዱ ያንዱን ጥፋት እየተሸፋፈነ ተደጋግፋችሁ ተጓዙ። እስከ መጨረሻው መጽናት ማለት መንፈሳዊ ነኝ ይያሉ መናገር ብቻ ሳይሆን ሆኖ መገኘት ነው። ስለ ሃይማኖት ማወቅ ማለት ሃይማኖተኛ መሆን ነው። ስለ መጽሐፍ ቅዱስ ማወቅ ብቻ ሳይሆን እንደ ቃሉ መኖር ነው። ስለ መንግስተ ሰማያት ማወቅ ብቻ ሳይሆን እስክትገቡ ድረስ ትጉ። ወንድሞቼ ካንገት በላይ ሀዘን ራስን መነቅነቅ ብቻ እንዳይሆን መልሳችን በዙሪያችን ያሉትን ወንድሞቻችንን ታናናሾቻችንና ያረዳናቸው ታላላቆቻችንን ያከበርን በአባቶች ምክር እየጸናን በመወያየት በመረዳዳት በጸሎት በመትጋት ከአባቶቻችን የተራከብነውን አደራ እባካችሁ ለቀጣዩ ትውልድ እናስተላልፍ። ይቅርታ ማማ እድልንሻ ልጆቼ እኔ እኮ እንድትከፉ ፈልጌ አይደለም። የእናንተ ደስታ የኔ ደስታ፣ የእናንተ ሀዘን የኔ ማዘን ነው። በዚህ ፍቅር በጠፋበት ዘረኝነት በነገሰበት ጥላቻና መለያየት በሰፈነበት ዘመን እናንተ ሌላውን ሳትመስሉ ፍቅርን እንደሸማ ልበሱ። እርስ በርሳችሁ ተደጋገፉ፣ ይቅር ተባባሉ። ተነስ ማማ ግጥምም ደግሞ አዘጋጅተናል። እሰይ ደጉ ወንድም ጋሼ ወንበሩን ስለማንጭ ገልጥ እስቲ አምጥላ ተላ ማስረሻ ሂዱ አምጥላቸው ባላችንም እንጀምር ሂዱ አምጥላቸው። ዘላለም ኑሪልን በመንፈስ እይታ በእምነት መነጽር አጥርተሽ መታሳይ የሰማዩ ሚስጥር እጃችንን ይዘሽ መንገድ የምትመሪ ክህደትን አባረሽ ተዋህዶን መስካሪ የህፃናቶች ጌጥ የወራጆች ጉልበት የወላጆች ምርኩዝ የውስጣቸው ውበት ፍቅርሽ የሚናፍቅ ጠረንሽ የሚያውድ ከወርቅ ከንቁ በላይ እጅግ የከበርሽ ውድ የአይናችን ብርሃን ጥላ ከለላችን ከጠላት ማምለጫ አምባ መጠጊያችን የልባችን ማቶት የእምነታችን መዝኛ ከፊት የምትቆሚ ምንጊዜም ስለኛ ብዙ ያተረፍንብሽ የወርቅ መክሊታችን ጸጋን ያለበሽን የነፍስ ምርኩዛችን ከሩቅ በስብከትሽ ጠርተሽ ያቀረብሽን ከሞት ጥላ ነጥቀሽ ደጅሽ ያቀረብሽን ክፉ እንዳያገኘን የምታስቢልን ከቅፍሽ እንዳንርቅ የምትሳሽልን የማትቶኙ የለ ለእኛ ልጆችሽ እምዬ እናት ዓለም የሚጣፍጥ ስምሽ ስምሽን ስንጠራው እንባ ይቀድመናል ጣዕምሽ ልዩ ነው ማርማር ይለናል። እምዬ እማማ ጠብቆ እንደተሰራ በምንም የማይለቅ መሰረትሽ ይጽና ከቶ ሳይነቀነቅ ለሁሉ እያደልሽ የመዳንን ጽዋ በዓለም አብሪልን እማማ ፀሐያ ከጫፍ እስከ ጫፍ እንደ ዋርካ ሰፍተሽ ልጆችሽ ይብዙልሽ ብዙ ብዙ ወልደሽ እድሜሽን አርዝሞ የሰራዊት ጌታ ዘላለም ኑሪልን በፍቅር በደስታ ዘላለም ኑሪልን በፍቅር በደስታ።
ተባረኩ። ያሳድጋችሁ ነው። Yeah.